Praise God. And ሐሳብ ላይ ደርሰን ነው ላስት ዊክ ያቆምነው አላማን መምረጥና በዛ አላማ መጽናት. Praise God. Amen. አላማን መምረጥና በዛ አላማ መጽናት. Selecting and maintaining your aim. Praise God. So last week when Lezari 15 ቀን ስናጠቃልል ያልነው ነገር ምንድነው መምረጥ ካለብን አላማዎች መካከል አንዱና ዋንኛው አላማ እግዚአብሔርን ደስ ማሰኘት ነው. Amen. አላማችን እግዚአብሔርን ደስ ማሰኘት መሆን አለበት. We have to select that aim. So በምድር ላይ በህይወቱ ላይ በጣም ብዙ አላማ ይኖራል. አላማዬ ሀብታም መሆን ነው ሚላለ ሙሁር መሆን ነው ሚላለ ኳስ ተጫዋች መሆን ነው ሚላለ ነጋዴ ነው. There are many aims ሰዎች መርጠው ከዛ በኋላ ደግሞ ለዛ አላማ ህይወታቸውን ሰጥተው ራሳቸውን ሰጥተው የሚኖሩለት ዋጋ የሚከፍሉለት የሰው የተለያየ የራሱ የሆነ ምርጫና አላማ አለ. It's good በሴኩላሩ ዓለም ውስጥ በተለያየ አላማ ራሳችን ይዘን ለበጎስ ከሆነ ድረስ ለዛ አላማ መኖር ክፋት የለውም. ነገር ግን እንደ መንፈሳዊ ሰው ከምንም በፊት በህይወታችን ላይ በረከት ስኬት ከፍታ ማየት ካለብን የመጀመሪያው አላማችን እግዚአብሔርን ደስ ማሰኘት መሆን አለበት. To please him, to please God. Praise God. Amen. በሁለተኛ ቆሮንቶስ 5:9 እንደዚህ ይላል ስለዚህ በስጋ ብንኖርም ወይም ከስጋ ብንለይ አላማችን እርሱን ደስ ማሰኘት ነው. አዲስ ወርሚያ ትርጉም ነው ማነበው. It's a powerful word. Praise God. ስለዚህ በስጋ ብንኖርም ወይም ከስጋ ብንለይም አላማችን እርሱን ደስ ማሰኘት ነው አለ. ዋው! Praise God. አሜን. ምን አይነት አላማ ነው? በስጋ ብኖርም አለ እየኖርኩ ምፈልገው ምን ማረግ ነው? እሱን ደስ ማሰኘት ነው አለ. ከስጋ ብለይም ምፈልገው እሱ አይ ዶንት ኖ በከስጋው ተለይቶ አውራ ጳውሎስ እንዴት እግዚአብሔርን ደስ እንደሚያሰኝ አላቅም. ነገር ግን it doesn't matter አለ. የኔ አላማ እግዚአብሔርን ደስ ማሰኘት ነው. I want to please him. ታላቅ አላማና ታላቅ የስኬት መንገድ መንፈሳዊ መንገድ ነው ምናገር ያለው. It sounds very simple. ነገር ግን simple አይደለም. በህይወት ብንኖርም ወይም በዚህ ስጋ ውስጥ ብንኖርም ወይም ከዚህ ስጋ ብንለይም አላማችን እርሱን ደስ ማሰኘት ነው. እስቲ አላማዬ በሉስቲ እግዚአብሔርን ደስ ማሰኘት ነው. Praise God. You see ለምን ነው እግዚአብሔርን ደስ ማሰኘት አስፈልጋኝ የሚሆነው ካላችሁ ወይም ደግሞ በዚህ ሐሳብ ላይ ማውራት ያለብን ካላችሁ ምክንያቱም በህይወታችን ላይ ደስ እንድናሰኛቸው የሚፈልጉ ሌሎች በጣም ብዙ ነገሮች አሉ. That's why we have to select this aim. ምክንያቱም እኛ እንድናስደስታቸው የሚጠብቁ ብዙ ነገሮች ስላሉ we have to choose ምን ለማን ደስታ መኖር እንዳለብን. Praise God. ማንን ደስ ማሰኘት እንዳለብን. ሶ ሶስቱን ብቻ ቶሎ ቶሎ ቢነግራችኋለሁ ለመግቢያ እንዲሆነን. የመጀመሪያው ደስ እንድናሰኘው ከሚፈልገው ነገራችን መካከል አንዱ ስጋችን ነው. Our flesh እኛ ደስ እንድናሰኘው ይፈልጋል. ስጋችን ደስ መሰኘት ይፈልጋል በእኛ. እኛ ማንን ስጋችን ማን ነው ለምትሉ praise God. እኛና ስጋችን በጣም ይለያያሉ. ስለዚህ እሱ ቀስቀስ ያልኩ ነግራቸዋለሁ. Praise God. You know ስጋችን ደስታን ይፈልጋል ከኛ. Praise God. ከኛ ሰው መንፈሳዊ ፍጡር ነው. ሰው ስጋ አይደለም. ሰው ይሄ ስጋ አይደለም ሊሆንም አይችልም. ሰው ከዚህ ስጋ ያለፈ ነው. Praise God. ሰው የእግዚአብሔር ኢሜጅ ነው. ሰው መንፈሳዊ ፍጡር ነው. spiritual we are a spiritual being. ምን ይሄ ዚጋ ያም ሰው spiritual being ነው. ስጋችን ደስ እንድናሰኘው ይፈልጋል. ስጋችን pleasure ይፈልጋል ከኛ. hallelujah but we don't allow it. praise God. እግዚአብሔርን ደስ በማሰኘት ውስጥ ስጋ ላይ ደስ ይችላል. ነገር ግን ስጋ ደስታን ከኛ demand ያረጋል. ገላትያ 5:13 ወንድሞች ሆይ ነጻ እንድትሆኑ ተጠርታችኋል. ነጻነታችሁ ግን ስጋዊ ምኞታችሁን መፈጸሚያ አታድርጉ ይልቁንም አንዱ ሌላውን በፍቅር ያገልግል.
ኦኬ ቁጥር 16 አዲሱ መረቢያት ጉኖ ማነበው እንግዲህ በመንፈስ ኑሩ ላለው የስጋን ምኞት ምን አትበሉ አትፈጽሙ because ስጋ ምን አለው ምኞት አለው ፍላጎት አለው እኔን ማስደሰት አለብህ ይላል ስጋ ስጋችሁን ለሚላችሁን እኔን ማስደሰት አለብህ እኔን ማስደሰት አለብህ እኔን የሚያስደስተኝ ነገር ሁሉ ስታገኝ አድርግ don't reject it ነው የሚለው ስጋ እሺ ስጋ ደስ የሚያሰኘው ነገር ስትገፉበት ይናደዳል ይቆጣል ሳፈር ያረጋል long suffering ማለት by the way ያ ነው ሳፈር ያረጋል ለምን ስጋ ደስ እንዲሰኝ ይፈልጋል የስጋችን ደስታ ግን ያለው እነቱን ለማና እነተኛ ደስታችን ግን ያለው እግዚአብሔርን ደስ በማሰየቱት ነው that's the secret ስሙ አለ እንግዲህ በመንፈስ ኑራለሁ በስጋችን ምን ያታፈጸሙ ስጋ መንፈስ የማይፈልገውን መንፈስ ስጋ የማይፈልገውን ይመኛልና because you are a spirit being እኛ መንፈሳዊ ፍጡር ስለሆንን በውስጣችን ያለው ዳግመኛ የተወለደው በእግዚአብሔር መልክ የተፈጠረው መንፈሳችን ደስ ማሰኘት ይፈልገው እግዚአብሔርን ነው ደስታው እግዚአብሔር ነው ስጋችን ደግሞ የራሱ ደስታ አለው እነዚህ ስብርሳቸው ስለሚጋጭ ምትፈልጉት አታደርጉም በመንፈስ ብትመሩ ግን ከህግ በታች አይደላችሁም ይያለ ይቀጥላል ቁጥር ምራፍ 6 አለፍኩኝ ገላትያ 6 7 አትታለሉ እግዚአብሔር አይዘበትበትም ሰው የሚዘራው ሁሉ ያጭዳል ስጋ የምኞቱን ለማርካት የሚዘራ ከስጋ ምን ያጭዳል ጥፋትን ያጭዳል የዛሬ 15 ቀን የናሳብ ሳነሳው ሲጀምረው አስተውላችኋል we have to select our aim aimአችን ምንድነው በህይወት ምን ይዞ አላማ ምንድነው you want to be rich it's a good plan ግን እግዚአብሔርን ደስ ማሰኘት ዋነኛው አላማችን መሆን አለበት the main aim ብንኖር አለ ምን ኖረው እሱ እንደስ ለማሰኘት ነው ከሞትንም አለ ምን ሞተው እሱ እንደስ ለማሰኘት ነው አለ በጌታ በኢየሱስ ስም ይሄ ብርሃን ያገኘናል i'm telling you በህይወታችን አይተን ወደ ማናቀው ስኬት ውስጥ የምንገባበት መገለጥ ነው it sounds very simple but it's a powerful principle እግዚአብሔር እንደስ ያሰኙ ሰዎች አሸንፈዋል በህይወት አሜን አሜን ስለዚህ ካለ በኋላ መንፈስን ለማስደሰት የሚዘራ ግን አለ ይሲ ከስጋ ምንቱ ለማርካት የሚዘራ ከስጋ ምን ያጭዳል ጥፋትን ያጭዳል መንፈስን ለማስደሰት የሚዘራ ግን ከመንፈስ ዘላለማዊ ህይወትን ያጭዳል ፕሬዝ ጋድ አረ ሃሌሉያ ሶ ነምበር 1 ስጋችን እንድናስደስተው ይፈልጋል number 2 ሁለተኛው አጭር ነው ያቸዋለ ዛሬ መልእክቴ በጣም አጭር ነው praise god ካን ሰዓተኩ በእናገረ number 2 ይሄ ዓለም ወይም የዚህ ዓለም ሲስተም ደስ እንድናሰኘው ይፈልጋል ስጋችን ብቻ ዓለም the system of this world እንድናስደስተው ይፈልጋል because በዚህ ዓለም ላይ የሚሰራ ሲስተም አለ የዚህ ዓለም ሲስተም ደስ ካላሰኛችሁ reject ያደርጋችኋል ያስወጣቸዋል ከሲስተም ውስጥ ትወጣላችሁ you will suffer በዚህ ዓለም ሳላችሁ አለ ጌታ እንጂ ታረጋላችሁ ነው አይደለም you will suffer መከራ አለባችሁ በዚህ ዓለም ሳላችሁ ምን አለባችሁ ምክንያቱም የዚህ ዓለም ሲስተም የሚሰራው ለሚያስደስቱ ሰዎች ብቻ ነው ለዚህ ነው ጻድቁ በእምነቱ ያየለ መሄድ ያለበት in the name of jesus የዚህን ዓለም ክፋት override የሚያረግ የእምነት መንፈስ በእኛ ውስጥ አለ እግዚአብሔርን ማስደሰት ስንጀምር የዚህ ዓለም ክፋት የዚህ ዓለም አመጽ የሚመጣው ያን ጊዜ ነው otherwise ይሄ ዓለም እኛ reject ነው የሚያለ ለምን ደስ አናሰኘውማ ደስ የሚያሰኙትንማ ያጎላቸዋል ያከብራቸዋል ገንዘብ ይሰጣቸዋል ዝና ይሰጣቸዋል ከፍ ያደርጋ i'm telling you የዚህ ዓለም system ለሚያስደስቱት reward ይሰጣል reward ያረጋቸዋል so ይሄ ዓለም አስደስቱኝ ይላል አንደኛ ዮሐንስ 2:15 ዓለም ወይም በዓለም ያለው ማናቸውም ነገር አትወደዱ ማንንም ዓለምን ቢወድ የአብ ፍቅር በርሱ ዘንድ የለም ምክንያቱም በዓለም ያለው ሁሉ የሥጋ ምኞት የዓይን አምሮትና የኑሮት ምክት ነው ከዓለም እንጂ ከአብ የሚመጣ የለም ይላል you see ዓለምን መውደድ ከእግዚአብሔር ጋር ምንድነው ጸብ ነው ጠብ ነው you cannot please ዓለምንና እግዚአብሔርን ማስደሰት አይቻልም ስጋንና እግዚአብሔር ማስደስ አይቻልም ስለዚህ ነው we have to select and maintain the aim ስጋን ያስደስተን ዓለምን ያስደስተን እንደገና እግዚአብሔርን መደበል አይቻልም you see አንድ ሰው ሲናገር አንድ ጊዜ የ
ህንድ ሚሽነሪ ሆነው ሲሄዱ ህንዶች ህንድ አገር መሰከሩላቸው ጌታ ኢየሱስን ተቀበሉ ኢየሱስ ክርስቶስ ያድናል ኢየሱስ የሚባል የሞተላችሁ አለ አሉ ሰምታችኋላችሁ አላችሁ አናቅም አሉ ጌታ ኢየሱስ የሚባል በመስቀል ላይ ያመት ሞቶላችኋል በእውነት አሉ አዎ ተቀበሉታላችሁ አዎ አሉ እንቀበላለን ሰውየው በጣም ደስ አለው ሚሽነሪው በጣም ብዙ ሰው ባንዲ ወደ ጌታ መጣ ብሎ ደስ አለው ከዛ በኋላ ስዕሉ ግን የታለ አሉ ለምን ሲሉት 452 ምናምን ሺ አማልክቶች አሉንና ወስደን እንከላከለዋለን ምንም ችግር የለም እንቀበለዋለን ግን የምን እንቀበለው እንዴት ነው አብረን ነው አሉ 453ኛ ሺ እናረጋለን አሉ ይሁን ነበ እግዚአብሔርና ዓለምን ደስ ማሰኘት አይቻለም አሜን አሜን ሶስተኛው ድናስ ደስተው የሚፈልገው ማን ነው ሰዎች other people praise god ስጋችን አቤት ኛኮ በጣም ብዙ ከኛ የኛ ድናስ ደስታቸው በሚፈልጉ ነገሮች ተወጥረን ያለን ሰዎች ነን must remember ስጋችን ዓለም ከዛ ደግሞ ሰዎች እኔን ደስ ማሰኘት አለብ ብለው የሚያምኑ ሰዎች አሉ ጌታ ይባረክ አሜን መጥፎ ሰው ሆኑ ለሰው ደስታ አትስሩ ያልኩ አይደለም ኮንቴክስቱን ተረዱ ያለነው ግን በህይወት ሰው እንደስልናሰኝ አይደለም ምን ኖረው ሰው እንደስልናሰኝ ለሰኛለም ምናገለግለው ለሰው ደስታ አይደለም ምናረገው ሰዎች ልናስጨበጭብ አይደለም አሜን የሚል ሰው አለ የምንራመደው የምናረገው ምን ወስደው ዲሲዥን ኢዝ ኖት ፎር ሰው ደስ እንዲ ኖ ነገ ግን ሰዎች ደስታን ከኛ ይጠማሉ ዩ መስት ፕሊዝ ሚ እኔን ደስ ማሰኘት አለብህ አለበለዚያ ካንተ ጋር ሆነም አለበለዚያ አልከተልም አለበለዚያ አልስማማም አለዚያ ቀውማለሁ አለዚያ አወግዛለሁ ሚሉ ሰዎች አሉ አሁን ፋይት ዩ ለምን ዩ ዶንት ፕሊዝ ሚ ንግግር አስደስተኝም ሰብከተ ራሱ ለዛ የለውም መዝሙርህም ትንሽ የተዋጋይ ነው ብዙ ዘማሪ ስላለ እዚያ አምዛሬ ምንም አንተ እኔን የሚያስደስት ነገር ምንም እያዋጣ አይደለም አውል ፋይት ዩ ሚሉ ሰዎች አሉ ሐዋርያ ጳውሎስ ለእነዚህ ሰዎች መልስ ሰጥቷቸዋል ፕሬይዝ ጋድ ሐዋርያ ጳውሎስ ባይኖር ኖሮ ምን ይውጠን ነበር ፕሬይዝ ጋድ ገላትያ 1:10 አሁን አለ እኔ ጎሽ ለመባል የምሻው በሰዎች ዘንድ ነው ወይስ በእግዚአብሔር ዘንድ አለ አዲሱ ብሪያ ትርጉም ነው ማነበው ገላትያ 1:10 አሁን እኔ ጎሽ ለመባል የምሻው ጭብጨባን የምፈልገው ቴንክ ዩ መባል የምፈልገው በሰዎች ዘንድ ነው ወይስ በእግዚአብሔር ዘንድ ነው ወይስ ሰዎችን ደስ ለማሰኘት እየጣጣርኩ ነው ራሱንም ጠይቀው ነግራቸዋል ዱ ዩ ቲንክ እናንተ ለማደሰት ሙከራ ያሮክ ይመስላችኋል ሃሌሉያ አሜን ኖ እንደዚህ አለ ሰዎችን ደስ ለማሰኘት የምጥር ብሆን ኖሮ የክርስቶስ አገልጋይ ባልሆንኩ ነበር አለ አላማዬ ሰውን ማስደሰት ቢሆን ኖሮ አለ ፈጽሞ የክርስቶስ አገልጋይ ሲጀመር ጥሪ አንድ ሰው ጥሪ እንደሌለው የሚታወቀው ሰው ለማስደሰት በሚያደርገው ጥረት ነው then you are not called to serve god you are not called የክርስቶስ አገልጋይ ባልሆንኩ ኖሮ ማን ጎሽ እንድለይ ነው አለ ምሰራው ለማንም አይደለም አለ praise god በስጋ ብኖር አለ ከስጋም ብለይ አላማዬ አንድ ነው አለ እሱን ደስ ማሰኘት ነው አለ not here to please you ያላቸው ነው not here to please you ናንተን የማስደሰት ማንዴት ከእግዚአብሔር አልተቀበልኩም ያለ ነው you see this is so powerful በህይወታችን ከእግዚአብሔር ጋር ኖረን በህይወት ማሸነፍ ከፈለግን አላማችን እግዚአብሔርን ደስ ማሰኘት መሆን አለበት you see እግዚአብሔርን ደስ ማሰኘት ትልቅ መንፈሳዊ ከፍታ ነው you have to have a great understanding to please him wow amen ሰውን ደስ የማሰኝ ቢሆን ኖሮ take it ኮንቴክስቱን ጠብቃችሁ ተረዱኝ praise god በአገልግሎታችን ሰዎች ሲደሰቱ መልካም ነው በዝማሪያችን ሲደሰቱ መልካም ነው በምክራችን ሲደሰቱ መልካም ነው በጸሎታችን በጸጋ ሲደሰቱ መልካም ነው አላማችን ግን እነሱን ማስደሰት አይደለም ተንበርክከን የምንጸልየው ዛሬ የሆነ ሰው አስደምሜ ታሪክ ሰርቼ ከዚህ ጉባኤ ውስጥ ፍልል ብዬ ነው የምወጣው አይደለም that's not the purpose
We are here. የእግዚአብሔርን አጀንዳ ለማገልገል እግዚአብሔርን ደስ ለማሰኘት ብዙ ሰዎች ቢከፋቸው እኛ ዓላማችን እግዚአብሔርን ደስ ማሰኘት ነው። እግዚአብሔርን ደስ ስናሰኝ አብሮ ደስ የሚላቸው ካሉ we are fine. We don't have a problem. Praise God. እግዚአብሔርን በማስደሰት ውስጥ አብሮ የሚደሰቱ ሰዎች ካሉ that's the purpose of the ministry. እግዚአብሔርን በማገልገል ውስጥ እግዚአብሔርን ደስታ በመጠበቅ ውስጥ የሚያኮርፉ ሰዎች ካሉ ደግሞ ሰላማቸው ይጠብቁ በእያሉበት praise God. እኔ አለ ሰዎች ጋር ጎሽ ለመባል ምሰራ ሰው አይደለሁም። የማንንም ጭብጨባ አያስፈልገኝም። የጠራኝ እግዚአብሔር አለ። አረ ሃሌሉያ። በጌታ በኢየሱስ ስም ይሄ ዓላማ ውስጣችሁ ሲገባ ይሄንን ዓላማ ሜንቴን ማድረግ ሲጀምሩ ለዚህ ዓላማ ህይወታችሁ መስጠት ሲጀምሩ እግዚአብሔር ከእናንተ ጋር ይቆማል። I'm telling you ሰዎችን ለማስደሰት ልሰሩ ይችላልላችሁ but believe me ሰዎችን ያለማቋረጥ ማስደሰት በጣም impossible ነገር ነው። it's impossible ሰው ማስደሰት ለአንድ ጊዜ ይቻላል ግን በተከታታይ ማስደሰት በጣም ከባድ ነው። ሰው እንዴት በተከታታይ ደስ ይለዋል? አይለውም ሊለውም አይችልም። I'm telling you, continuously አመት ሙሉ ሁለት አመት ሶስት አመት 20 አመት ሰው ልታስደስቱ it's impossible በምድር ላይ መደሰቱ አለመደሰቱ በጣም ከሚዋዥቅ ፍጥረት መካከል ካንበሳ ከጅቦች ከዝሆኖች ከነብሮች ከእያንዳንዱ መካከል አንደኛው ሰው ይባላል። From every creature. አሜን። ትንሽ ውሻለችኝና ትንሽ ጊዜ ረጅም ጊዜ ያለም ከኖረችኝ praise God አንድ 3 ወር 4 ወር ሊሆናት ነው መሰለኝ አኩረፋ አጣቀ አይገርም? ምንም አስወጥተን በር ስታናድደን አስወጥተን ውጭ እናረጋታል። ትላለች አስገቡኝ ብላ ከዛ ምርር ብላ ከሁለት ሰዓት በኋላ የኛ ሙድ ሲመጣ ስንከፍትላል አሁንም ዘላላችን ላይ ነው ነከሰችን ስንል እኔ ቦን እናከሳለ ያን ያህል ሰውን ያናል ኢግኖር አርገው በር ላይ ቆሞ ስት ለዘላለም አይንህን አያይም። ውሻ ምንም አላለች። I'm telling you ሰው ማስደሰት በጣም impossible the most impossible እግዚአብሔር እኮ ሰው ማስደሰት አልቻለም እኮ ኢየሱስ እኮ በቸርች ውስጥ እኮ ሰው ማስደሰት አልቻለም እኮ ኢየሱስ ቸርች ውስጥ እንዴት ሰው አይደሰትም? ኢየሱስ ፓስተር በሚያረግበት ቸርች እንዲሁ ቁጭ ብሎ ዝም ብሎ ማክዶናልድ የሚያዝላቸው ለ5000 ሰው ያዛል በኡበር ኢት ይሁን በምን ብቻ አዞ ያበላቸው ሲፈልግ በኋላ ይዳል እውር ያመጣሉ ያበራል ሽባ ያመጣሉ ያስነሳል ይሞት ሁሉን ካረገ በኋላ ምን ይደረግ ሲሉ ይሰቀላል። ይሄ ሰውዬ መሰቀልን ያለበታል። ኢየሱስ እኮ ግራ ገቆ ስለየትኛውን ኃጢያት ይሆን ግን መስቀሉኛል ማለት ጠየቅ ምንድነው ስለየትኛው ተአምራት ይሆን መስቀሉኛል? it's impossible to please man ራእያችንና ጥሪያችን እግዚአብሔርን ደስ ማሰኘት። እስቲ አንድ ሰው አሜን ይበላ። እስቲ ዓላማ ይበሉ። እስቲ ስጋን ዓለምን ሰውን ማስደሰት ሳይሆን በሉ እስቲ እግዚአብሔርን ደስ ማሰኘት ነው። that's my calling እግዚአብሔር የጠራን እሱን ደስ እንድናሰኝ ነው። ሜንቴን ማድረግ ያለብን ዓላማያ ነው። ሜንቴን ማለት መጠበቅ ያለብን ኮንሺየስ መሆን ያለብን ቁጭ ብለን ማደር ካለብን ቁጭ ብለን ማደር ያለብን እግዚአብሔርን እንዴት አድርጌ ደስ ማሰኘው ነው። መጸለይ ያለብን እግዚአብሔር እንዴት ለስሳት በምን አድርጌ ነው እግዚአብሔርን እንዴት አድርጌ ነው እግዚአብሔርን ፎሎ የማር I want to please him you see በህይወታችን ላይ ያንን ዓላማ ሜንቴን ስናረግ የሚሆን ነገር አለ። አሜን የሚል ሰው አለ ወይ? አረ ሃሌሉያ። ተመልከቱ በጌታ ኢየሱስና በእግዚአብሔር አብ በልጁና በአብ መካከል የነበረው የመጀመሪያው ኮንፈርሜሽን እንደዚህ የሚል ነው። በርሱ ደስ የሚለኝ እንደዚህ ነው ያለው ከምንም ተአምራት በፊት ሽባ ከማንሳቱ በፊት የሞተውን ከማንስ ምንም አይነት ሚራክል ከማድረጉ ገና አገልግሎቱን ከመጀመሩ በፊት እግዚአብሔር ድምጽ ወደ ልጁ ሲመጣ እንደዚህ አለ በርሱ ደስ የሚለኝ የምወደው ልጄ praise God እርሱ ነው።
እርሱ ስሙት የእግዚአብሔር ልብ ያለው ደስ ከመያሰኙት ጋር ነው የእግዚአብሔር እጅ ያለው ደስ ከመያሰኙት ጋር እግዚአብሔር አይኖቹ ያሉት ደስ ከመያሰኙት ጋር ነው don't stress ዓለምን ሰውን ስጋን ለማስደሰት don't stress yourself በነጻነትን መኖር ያለበት እግዚአብሔርን ደስ I'm telling you እግዚአብሔርን ደስ ማስደሰት ጀምሩ ትክክለኛ ሰዎች ወዲያታችሁ ይሳባሉ የናንተ አይነት kind ሰው ተስባላችሁ Praise God. Unis negel ngerachu na tsali yalen. Listen. Lemindino egziabher des masni yallebin. Why? Lemindino alamaachin egziabher bemasdes lay mesnat yallebet. Number 1. Mekniyatum ke egziabher gar yallen relationship zelalemawi selhone no. Number 1. Yemejemeraw mekniyat ke egziabher gar yallen hibret zelalemawi no. Lezino egziabher des masenyet yalle. Lezelalem abrenaw yemininorawun no des lemasi metar yallebin. እንጂ ከተወሰነ ጊዜ በኋላ ተቶ ሜዳውን ሰውዬ ለማስተት መከራን በልተ ተሰቃይተ ከዛ በኋላ ሰውዬውን አታገኘው he's gone የት እንደሄደ ማይታወቅም I'm telling you ለዘላለም እግዚአብሔር ጋር ያለን ፌሎሺፕ ኢተርናል ነው ቴምፖራሪ አይደለም ኢተርናል ነው እግዚአብሔር ጋር ያለን ህብረት ዘላለማዊ ነው ይሄ ዓለም ሲያበቃ ሌላ ዓለም አለ ይሄ ህይወት ሲያልቅ ሌላ ህይወት አለ ይሄ ዘመን ሲያልቅ ሌላ የማያልቅ ዘመን አለ እግዚአብሔርን ማስደሰት ከመረጥን ይወላችሁ let me tell you something እግዚአብሔርን የማስደሰት ህይወት ዘላለማችንን እንዴት ስፔንድ እንደምናረግ ይወስነዋል I'm telling you እግዚአብሔርን በመድር ላይ ያለን እግዚአብሔርን የማስደሰት ህይወት ዘላለማችን ላይ ኢምፓክት አለው I'm telling you ተናግሬ ያለው አልሰማንም ዳትሉ you see እግዚአብሔርን ደስ ይወላችሁ እንዴት ይሄ ምሳሌ ለምሳሌ ለዛ ሊሆን አይችልም ነገር ግን ከኮንቴክስቱ ጋር ሰብሰብ አድርጋችሁ ስሙኝ ግን ምሳሌው ዳይሬክትሊ ስለ እግዚአብሔርና ስለኛ ላይሆን ይችላል ኦኬ just I'm trying to explain ለምሳሌ አንድ ሰው successful ባልነበረ ጊዜ ወይም ደግሞ ታዋቂ ባልነበረ ጊዜ ከሰውየው ጋር ያላችሁ relationship faithful ሆነ loyal ሆናችሁ በፍቅር ከዛ ሰው ጋር ካሳለፋችሁ ከዛ ከተወሰነ አመት በኋላ ያ ሰው ሰክሰስፉል ሲሆን ሚኒንግፉል ያለው ፌሎሺፕ ይኖራቸዋል ያኔ you know አንድ ጊዜ ሲናገር አንድ የአሜሪካ ባለሀብት ቢል ጌትስ ሲናገር ምን አለ ሚሊዮነር ከመሆኑ በፊት ሁልጊዜ ወደ ቢሮ ሲገባ ጋዜጣ ይገዛል በር ላይ አንድ ጋዜጣ ሻጭ አለ ጋዜጣ እየገዛ ይገባል ጋዜጣ እየገዛ ይገባል ከዛ በኋላ አንድ ቀን ጋዜጣ ሊገዛ ሲል 1 ዶላር የለውም ስለሌለው ኦ ሶሪ የለኝም ሲለው ወሰደ በነጻ አለው በነጻ ወሰደ ዋው በነጻ ሰጠኛል 1 ዶላር ከዛ በኋላ ወዳጅ ሆኖ ሲኖረው ይሰጣዋል ሳይኖረው በነጻ ጋዜጣ ይወስዳል after 20 something years ቢል ጌት ሆነ true story ነው ቢል ጌት ሆነ አንድ ቀን ቢሮ ውስጥ ቁጭ ብያለ አይ ሪሜምበር ያን ጋዜጣ ሻጫለ ያ ምናምን አመት በኋላ ተመልሶ ሲሄድ ያ ሰውዬ እዛው ጋዜጣ እየሸጠ ነው አስተውስከኝ አለው of course እንዴት ተረሳሃለሁ ነፃ ጋዜጣ እየወሰድካ ነበር እንዴ ከኔ ጋር ሰውዬው ለካ ያስተውሳል but this is your day አለው ዛሬ ያ ጋዜጣ ሻጭ ዛሬ he is a multi millionaire the relationship አንገልንገራችሁ ከእግዚአብሔር ጋር ዛሬ እግዚአብሔርን ለማስደሰት የምንኖረው ህይወት አንድ ቀን ጌታ በክብር በሚገለጥበት ቀን ወደ ዘላለም ቤታችን በሚደርስበት ቀን አም ቴሊንግ ዩ በምድር ላይ ከተቀበልነው ሪዋርድ ፈጽሞ ሊወዳደር የማይችል ዋጋ በሰማይ ይጠብቀናል ከእግዚአብሔር ጋር ያለን ፌሎሺፕ ምን አይነት ነው ዘላለማዊ ነው ሶ ለሃያ አመት ብላችሁ ጌታን የሚያስተዋችሁ ቦይፍሬንድ አትያዙ ለማለት ነው That's the point. ለሚያልቅ ዘመን እግዚአብሔርን ከማስደሰት አትጉደሉ. ከእግዚአብሔር ጋር ያለን ህብረት ዘላለማዊ ነው. ኢተርናል ነው. Praise God. I'm telling you. ቃሉ እንደዚህ ይላል. አንደኛ ዮሐንስ 2:17. ዓለምና ምኞቷ ያልፋሉ. አሜን አሜን. የእግዚአብሔርን ፈቃድ የሚፈጽም ግን ለዘላለም ምን ያረጋል? ይኖራል. ዋው.
እዛው ሁለተኛ ቆሮንቶስ 5:9 እና 10 ላይ ስለዚህ በስጋ ብንኖርም ወይም ከስጋ ብንለይም አላማችንቱ እንደስማሰኝት ነው ሁላችንም በክርስቶስ የፍርድ ወንበር ፊት እንቀርባለን listen አዲሱ መርያ ትርጉም ነው ሁላችንም ሁለተኛ ቆሮንቶስ 5:10 ሁላችንም በክርስቶስ የፍርድ ወንበር ፊት እንቀርባለን እያንዳንዱም ሰው በስጋው ለሰራው በጎ ወይም ክፉ ስራ ተገቢውን ዋጋ ምን ያረጋል ይቀበላል one day ሁላችንም በእግዚአብሔር ዙፋን ፊት ቁጭ እንላለን እግዚአብሔርን ደስ ያሰኙ ዋጋቸውን ይቀበላሉ in heaven ከእግዚአብሔር ጋር ያለን ህብረት ዘላለማዊ ነው ለዚህ ነው ዓላማችን እግዚአብሔርን ደስ ማሰኘት መሆን ያለበት አሜን ሁለተኛ እግዚአብሔርን ደስ ማሰኘት በህይወታችን ላይ ታላላቅ ድሎችን ያመጣል great victory በጌታ በኢየሱስ ስም I'm telling you amen አልተደሰትኩባችሁም ያሉ ሰዎች ሁሉ ተሰብስበው የሚዘጉትን በር እግዚአብሔር ብቻውን ይከፍትላቸዋል you will have a great victory እግዚአብሔርን ደስ ማሰኘት የታላቅ ድል በር ነው ዘኍልቍ 14:7 ለመላው የእስራኤል ማህበር እንዲህ አለ ዞረን ያየናትና የሰለናት ምድር እጅግ ሲበዛ መልካም ናት እግዚአብሔር ያህዌ በእኛ ደስ ከተሰኘብን አሜን ማርና ወተት ወደምታፈሰው ወደዚያች ምድር መርቶ ምን ያረጋናል ያስገባናል ለኛም ይሰጠናል in the name of jesus እግዚአብሔርን ደስ ማሰኘት ስንጀምር ይወላችሁ ጃይንቶች የያዙት ሰፈር እናንተ ይሆናል impossible የሆነ በህይወታችሁ ደርስበታለሁ ብላችሁ በህልማችሁ በውናችሁ አስባችሁ የማታቁበት ደጅ ውስጥ የሚያስገባችሁ እግዚአብሔርን ደስ ማሰኘት you will make it እግዚአብሔር ያስገባናል እግዚአብሔር ይሰጠናል እስቲ አሜን ትላላችሁ ዓለም የከለከላቻችሁን እግዚአብሔር የመቶ ጥፍ አርጎ ያመጣዋል የዚህ ዓለም ሲስተም ከናንተ የነጠቀውን ክፉ ሰዎች ከናንተ የነጠቁትን I'm telling you ስጋችሁን ሰውታችሁ የስጋችሁን ፈቃድ ሰውታችሁ የሰዋችሁትን ነገር እግዚአብሔር መቶ ጥፍ ወደ ህይወታችሁ ይስበዋል እግዚአብሔር በእኛ ደስ ከተሰኘ ብቻ አለ this what we call የኛ ጠንካራ ለማለም ያስፈልገው ሲስተም አይደለም great victory amen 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 no way praise god ሶስተኛ listen wow እግዚአብሔርን ደስ ተታሰኙ እግዚአብሔር ከፍ ባለ መንገድ ይጠቀምባችኋል he will use you greatly greatly in the name of jesus በጌታ በኢየሱስ ስም የኛ ህይወት እግዚአብሔር መጠቀሚያ ይሆናል i'm telling you እግዚአብሔር በታላቅ ሁኔታ ይሰራባል he will use you for great things i'm telling you የትኛውም ባለስልጣን የትኛውም ትልቅ ፖዚሽን ላይ ያለ ሰው እ ፕሮሞሽን የሚሰጠው ለሚያስደስተው ሰው ነው i'm telling you every ትልቅ ሰው the prime minister the president the ceo የተባሉ ሰዎች ፖዚሽን የሚሰጡት ፕሮሞሽን የሚሰጡት ለተማረው አይደለም አይ ይሄ ከሃርቫርድ ነው የመጣው ይሄ ከኦክስፎርድ ነው የመጣው ይሄኛው ከከንትን ዩኒቨርሲቲ ነው የመጣው it doesn't matter as long as ደስተኛ አለቃው ደስ ሲለው ፕሮሞት ያደርጋል አለዚያ ዛው ኦክስፎርድ ሄደ ጣጣን ዛው ጨርስ ነው አይ አሁን ይሄ ኦክስፎርድ አይደለም ነው የሚለው this is my company this is not oxford እኛ ሃርቫርድ ያለ ስትል ተው ሃርቫርድ ያለ ተውና ይላል እኔ ምነግርህን አድርግ ፕሮሞሽን ያለው ይወላችሁ በማስደሰት ውስጥ ነው እግዚአብሔር የሚያስደስቱትን ፕሮሞት ያረጋቸዋል he will give them position he will use them praise god ማንንም የማያምናቸውን እግዚአብሔር ያምናቸዋል in the name of jesus በጌታ በኢየሱስ ስም ይሄን ብርሃን ተካፈሉ ዛሬ እግዚአብሔር ለሚያስደስቱት ሰዎች ይወላችሁ ፖዚሽን አለው ዘፍጥረት 7:1 እንደዚህ ነው የሚለው 7:1 እግዚአብሔር ያህዌ ነው ሆነ እንዲያለው በዚህ ትውልድ መካከል አንተን ጻድቅ ሆነ አግኝቻለሁና ቤተሰብህን በሙሉ ይዘ ወደ መርከቡ አግባ ሃሌሉያ አሜን ቁጥር 4 እስከ 5 ከሰባት ቀን በኋላ 40 ቀን 40 ሌሊት በመድር ላይ ዝናብ አዘንባለው የፈጠርኩትን ያፈጥሩ ሁሉ ከመድር ገጽ አጠፋለው ኖህም እግዚአብሔር ያዘዘው ምን አረገ ይላል አደረገ he will use you you will be a great person amen አያችሁ ሰዎች አንዳንድ ጊዜ ለእግዚአብሔር ስትገዙና ዓለምን የዓለምን ነገር ስትተው they think you're going to be useless a useless autonomy you will be very popular in a special way praise god in a special way no popular metu ዛሬ ስንት ሰው ነው ልጁ ኖ ያለ የሚጠራው ለምን ይመስላችኋል because no is very important praise god ይሁዳ ሚላል እንዴ የለም እኮ እ ይሄ ልጅ አምራል ይሁዳን በለው ሚላል አለን የለም
የለምኮ አም ቴሊንግ ዩ ብዙ ሰው ቆም ይላል ጆሹዋ አለም ደ ስብኮ ነው ጆሹዋ ይላል ካሌብ የዘመቱት እኮ 12 ናቸው አንድ አሉኮ ሃሮና ምን ይባልኮ አለ ማንም በዛ ስም የሰየመ ሰው አለ የለም ማን ነው ዝባ ጆሹዋ ይላል እግዚአብሔር በራሱ መንገድ አሜን ትላላችሁ ወይ ማንም በማይክደው መንገድ he will lift you up he will give you position እግዚአብሔር ደስ ስለሚያሰኝ ሰዎች ይጠቀምባቸዋል በጌታ በኢየሱስም በዚህ ዘመን እግዚአብሔር በእኛ ይጠቀም አሜን የሚል ሰው አለ ወይ ዘመኑ የኛ ነው አረ ሃሌሉያ በፍጥነት ነው የዛሬው praise God number 4 እግዚአብሔር ደስ የሚያሰኙትን ሰዎች ከክፉ ያስመልጣቸዋል አረ ሃሌሉያ when you please him you will escape አረ ሃሌሉያ አሜን ጻድቅ ይላል አደጋ ሲመጣ ያያል ዞርም ይላል ይላል እግዚአብሔር ደስ የሚያሰኙትን ከክፉ ዞር ያደርጋቸዋል you will escape ክፉ ሰው ግን ይላል ኃጣተኛ ግን ይገባበታል ነው አይኑ ያየ ይገባል ያየ ይገባል እግዚአብሔር በሱ ይወላችሁ ደስ የሚሰኝባቸውን ያስመልጣቸዋል በጌታ በኢየሱስም ይሄ ብርሃን ያገኛቸው ይወላችሁ መቅሰፍት መጣ ሲባል የኢኮኖሚ ክራይሲስ መጣ ሲባል ይወላችሁ የዓለም ድቀት መጣ ሲባል በጌታ በኢየሱስም ለኛ ማምለጥ ይሆንልናል ሚስጥሩ ይሄ ነው please god ኤማችን እግዚአብሔርን ደስ ማሰኘት ነው እግዚአብሔር ያስመልጣቸዋል አሜን የሚል ሰው አለ ወይ አረ ሃሌሉያ አም ቴሊንግ ዩ ማንንም የማያስመልጥባቸው ቀኖች አሉ ሐኪም ራሱ ማስመለጥ አለ ማምለጥ የማይችልበት ቀን አየንኩ አለም ነው የኢኮኖሚ የዓለም ነገር ድብል እግዚአብሔር ግን ለሚያስደስቱት ሰዎች ማምለጫ ያበጅላቸዋል አሜን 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 ዕብራውያን 11:5 ሄኖክ ሞትን እንዳያይ ከዚህ ዓለም ይላል በእምነት ተወሰደ ምን አይነት ሰው ነው ሞትን እንዳያይ እኔ ያየሁት የሰው ያይሞትም ማለት እግዚአብሔር በእውነት አይሞትም ማለት praise God አሜን ምክንያቱም ሞት የርግባሉት እስ ነው he will never die አዮ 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 እና ይሄ ለሞት ይሄ ሰው ያለ is too much አለ too precious አለ praise God ይሄ ሰው የመሞት የለበትም ማለት በእምነት ተወሰደ እግዚአብሔር ስለወሰደው አልተገኘም ከመወሰዱ በፊት ይላል እግዚአብሔርን ደስ እንዳሰኘ ተመስክሮለታል ሃሌሉያ ቸርች እንደከፈተ አይልም ወንቴን ኮም ነግራችሁ this is powerful የሆነ መጽሐፍ እንደጻፈ አይልም የሆነ መዝሙር ኖ እግዚአብሔርን ደስ እንዳሰኘ አዩና እግዚአብሔር ዓለም ጭምልቅልቅ ስትል የዓለም ክፋት ሲበዛ እግዚአብሔር የጥፋትን ውሃ እንደሚያመጣ ሰዎች እንደሚያጠፋ ሲያይ ኖህ ማህና ያይማለ በጌታ በኢየሱስም ጨለማን እንዳታዩ ሞትን እንዳታዩ ቸነፈርን እንዳታዩ ድህነትን እንዳታዩ በሽታን እንዳታዩ ጥፋትን እንዳታዩ በጌታ በኢየሱስ ክርስቶስ ስም ታመልጣላችሁ in the name of Jesus እግዚአብሔር ደስ እንዳሰኝ ዋው ሃሌሉያ አሜን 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 listen ከመጨረሻ አንድ ይቀርው number 5 እግዚአብሔር ደስ ለሚያሰኙት ያዘጋጀው ታላቅ በረከት አለ there is a great blessing amen እግዚአብሔርን በማስደሰት ውስጥ በረከት አለ amen amen በረከት አለ praise god በረከት አለ በክፎች አትቅና ይላል መጽሐፍ ሲናገር there is a blessing እግዚአብሔርን በመጠበቅ ውስጥ በረከት አለ እግዚአብሔርን ደስ በማስደሰት በረከት አለ I don't know የበረከት explain you see በረከትን definition ይፈልጋል በርግጥ አውደ ብዙ ነው ዘርፈ ብዙ ነው በረከት ገንዘብ ከሆነ የምትሉት I'm telling you ገንዘብ በረከት ሊሆን አይችልም አይችልም maybe ግን የበረከት አንዱ ክፍል ሊሆን ይችላል ግን it's not really a blessing ገንዘብ ብቻውን በረከት ሊሆን አይችልም ነገር ግን እግዚአብሔርን ደስ በማስደሰት ውስጥ there is a divine blessing there is a blessing አሜን ብዙ ገንዘብ ካላቸው ይልቅ በጥቂት ገንዘብ እግዚአብሔር ሰላም ይሰጣል ደስታ ይሰጣል ጤና ይሰጣል ይሄ ኮ ብሌሲንግ እኮ ነው ሀ ስንት ብር ልጆቼ በቀደም ያስተማርኳቸው ስለ ህይወት ሰውነትም ከልብስ አለም ይለው ቃሉ እና ነፍስም ከመብላል የሚለው ይሄን ላስረዳቸው ብዬ ምን ማለት ፈልጎ ነው ኢየሱስ አሉኝ አው በቤት ባይብል ስተዲ ላይ ነገርኳቸው ለምሳሌ አንድ ሰው መጥቷል አልኳቸው ገንዘብ 10 ሚሊዮን ዶላር ይዞ መጥቶ
$10 million ሰጣሃለሁ ህይወትን ስጠኝ ቢላችሁ ምን ታረጋላችሁ አልኳቸው ትንሹ what's the point አለ what is the point of the money አለ እንደዛ ማለቱ ነው ኢየሱስ አልኩ what's the point ህይወትን ሰጠህ $10 million ቢሰጠህ what's the point ነጭ ሐውልት ነው የሚተርፍ ሌላ ምንም ሌላ ነገር የለም it's pointless it's pointless but the blessing of the lord እግዚአብሔር ደስ ስለሚያሰኙት በረከቱን ይልክላቸዋል ከዛ እንደዚህ ይላል ሐዘንንም አይጨምርበትም ይላል የእግዚአብሔር በረከት ሰውን ባለጸጋ ታረጋለች ከዛ ሐዘንንም አይጨምርም when you please him he will bless you hallelujah ጥቂት ነገርን ይባርካል ትንሽ የተባለው ይበዛል ሰው ሁሉ ይሄ ትንሽ ነው ያለው ላንተ በረከት ነው አንዳንድ የሰዎች በረከት አያዩም አንተ ግን ተባርካል they don't see ቦነስ ነው ምነግራችሁ አንድ ጊዜ አንድ ሰው ሱቅ ሄድኩና እያየሁት ሱቁ በጣም ትንሽ ናት praise god አንነግራችሁ ምየት እንደሆነ ሱቁ አጠገቡ ተከፍታላችሁ ብዬ ስለምሰጋ እውላችሁ በእውነት 1 ሜትር በሜቢ ሜትር ከ50 በሜትር ከ50 ነገር ነው አጥንትዬ እኛ ሆዳችን ነው የሚንሰፈሰፈው ስናየው በጣም አስራቱን ይከፍላል ቸርች ይመጣል he's loyal ለቸርች በቃ he's so blessed በጣም አዘንኩለት ለምንድነው ተለቅ ያለ ነገር ጌታ እንዲሰጥ እጃችንን ጭነን ፓስተር ይለምን አለኝ praise god ቁጭ አረገኝና ነገረኝ ትልቅ የሚባል እኮ አይደለም ታሪኩ አለኝ በኋላ ሂሳቡን ሲሰራልኝ እግዚአብሔር ሆይ አልኩ ስለዚህ ስታናይ ሱቅ አመሰግናለሁ praise god ስለዚህ ብላቴና ሱቅ ብላቴና ናት but he's blessed የተባረከ እኮ አይመስልም ግን ተባርኳል አያያያያያ እግዚአብሔር ሰውሮ ይባርካቸዋል ይኸውልህ ከሰው ሰውሮ ይባርካቸዋል ከክፎች ሰውሮ he will bless you ማን ፋይንድ አውት ይማል ለዚህ ቆሮ የተሰወረውን ሀብት የሚለው ሀብት እኮ የተሰወረ ነው የብረቱን ሞርወሪያ ቆርጣለሁ የተሰወረውን ሀብት ሰጠዋለሁ ይኸውላችሁ እግዚአብሔር ደስ ማስስ ጀምሩ ሂድን የሆነ ትሬጀር አለ ሰው ያላየው ይታያቸዋል ሰው ያዝነላቸዋል but you are blessed አረ ሃሌሉያ እስቲ አሜን በሏ እግዚአብሔርን በማስደሰት ውስጥ መለኮታዊ በረከት አለን ያልኩት a divine blessing ማንንም የማይሻማበት ማንንም የማይሮጥበት ማንንም የማይዘጋ they don't even follow you because እንደተባረካችሁ አያቆም እኔ ብቻ ነኝ ማቀው praise god አያያያያ ያ ሰው እዚህ ቤት አለ ሃሌሉያ የስሜን ሊጠራ ነው ያተጨንቋል አልጠራም በኔና ባንተ ቀርቷል ይሄ ጉዳይ praise god hallelujah I'm telling you እግዚአብሔር መባረክ ይችልበታል just please him እግዚአብሔር ለሚያስደስቱት ያዘጋጀው በረከት አለ አሜን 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 ዘፍጥረት 9:1 እግዚአብሔርም ኖህን እና ልጆቹን እንዲሲል ባረካቸው ብዙ ተባዙ you see he blessed them ለአዳም የተሰጠው በረከት በአዳም ፌል ያደረገውን በረከት እግዚአብሔር ለኖህ ሰጠው ለምን እግዚአብሔር ደስ ብሎታል በኖህ ላስት ዋን የመጨረሻው እግዚአብሔርን ደስ እናሰኘው ጌታችን ኢየሱስ ክርስቶስ በምድር ላይ አሜን በምድር ላይ ያያቸውን ድሎች የማየት እድል እናገኛለን ጌታ በምድር ሲኖር ያየውን የህይወት ቪክቶሪ praise god በሶስት አመት ተኩል ውስጥ ጌታ ኤክስፒሪየንስ ያረጋውን ቪክቶሪ ኤክሰርሳይዝ ማድረግ ምን ጀምረው እግዚአብሔርን ደስ ማሰኘት እንጀምር ነው because የጌታችን የድል ሚስጥር ምን ነበር አባቱን ደስ ማሰኘቱ ነው so you will enjoy the same thing አንዳንድ ሰው ጌታ ሆይ 40 ቀን ጾም ጸሎት ይገባና በእጄን በሲጭን አይኖች እንዲበሩ ሽባ እንዲነሳ ጣቢታም እንድትነሳ praise god በጥራ ለሚወስም እንዲነሳ 40 ቀን እግዚአብሔር ግን ያለው ኢየሱስን በሱ ደስ የሚለኝ አሜን እግዚአብሔር ሆይ ደስ እንዳሰኝ ጸጋህን አብዛልኝ አይኖቼን አብራ praise god 40 ቀን ስጸልይ መጸለይ ያለብኝ ነው this is our prayer this must be our prayer show me how to please you praise god በህይወቴ በመንገዴ ባካሄድ just show me how to please you በዛው ውስጥ ቪክቶሪ አለ ሃሌሉያ ጌታ ኢየሱስ ደቀ መዛሙርቱን ሰበሰበና እንደዚህ አለ እናንተ ሁላችሁ ጥላችሁ ልትሄዱ ሰዓቱ ደርሷል አለ ነገር ግን አባቴ ከኔ ጋር ስለሆነ አለ ብቻዬን አይደለሁም
ሌላ ዮሐንስ መጽሐፍ ላይ ደግሞ እንደገና ሲናገር አባቴን አለ ሁሉ ጊዜ ደስ የሚለውን ስለማደርግ አለ አይተወኝም አለ። ሃሌሉያ! አይተወኝም አይተወኝም። አረ ሃሌሉያ! አረ ሃሌሉያ! በሚልኪያስ መጽሐፍ ላይ ያለውን ቃል አንብላችሁና ከዛ ነው የምንጸልየው። ዋው! የጌታ መንፈስ በዚህ ቤት አለ። እግዚአብሔርን ደስ የማሰኘት መንፈስ እንካፈላለን። ሚልኪያስ ምዕራፍ 3 Praise God. የጌታ መንፈስ እዚህ አለ። Thank you Jesus. ወደ ልቤ ስለመጣ ነው እሱን ማነብላችሁ። Then we pray. Thank you Holy Spirit. Thank you Jesus. Oh Father, I thank you. Micah 3:16. በዚያን ጊዜ እግዚአብሔር የሚፈሩ ሰዎች እርስ በርሳቸው ተነጋገሩ። እግዚአብሔርም አዳመጠ ሰማቸው። እግዚአብሔርን ለሚፈሩና ስሙን ለሚያከብሩ በርሱ ፊት መታሰቢያ መጽሐፍ ተጻፈ። ቁጥር 17 እኔ በምሰራበት ቀን ሃሌሉያ አሜን እነሱ ገንዘቤ ይሆናሉ ይላል እግዚአብሔር ጸባዖት። አባት የሚያገለግለውን ልጁን እንደሚታደግ እኔ የምታደጋቸዋል። ፕሬይዝ ጋድ። ይሲ አባት የሚያገለግለው ልጁ ይታደገዋል፣ ደስ የሚሰኝበት ይታደገዋል። በዚያን ጊዜ እንደገና በጻድቁና በአጥኛው መካከል እግዚአብሔርን በሚያገለግለውና በማያገለግለው መካከል ያለው ልዩነት ታያላችሁ። you will see እግዚአብሔርን ደስ በሚያሰኘውና በማያሰኘው መሃል there is a difference። በጌታ በኢየሱስ ስም you will enjoy victory። amen amen amen። ጌታ በዚህ ምድር ላይ እንደኖረ በድል መኖር ካለብን አባታችንን ደስ ማሰኝ አላማችን ያ ነው መሆን ያለበት። ዛሬ አንድ ግሬስ አንድ ጸጋ በህይወታችን ላይ ይመጣ። አሜን ነው ወይ? እስቲ እንነሳና እንጸልይ በጌታ ፊት። Thank you Holy Spirit. Thank you መንፈስ ቅዱስ. Oh hallelujah. Thank you Jesus. Yes, yes, yes. Thank you Father. ላንዴቃ እግዚአብሔር ሆይ ሾም ይበሉት አሳየኝ። አንተን ደስ የማሰኝበትን መንገድ አሳየኝ። ጸጋህን አብዛልኝ አባት ሆይ። I need your grace. Open my eyes. ያላየሁትን አሳየኝ። ያልገባኝን አስረዳኝ። ያልተረዳሁትን ነገር ላይ አባት ሆይ። I want to see you. I want to please you. Hallelujah, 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 hallelujah. Father, we give you praise. Thank you Holy Spirit. Thank you መንፈስ ቅዱስ. Thank you መንፈስ ቅዱስ. ይገባሃል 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 ይገባሃል. ጂጋባናማንቶ ፕሮሎቬኒ ማያ. Oh yes. Oh yes. Oh yes. Oh yes. Oh yes. Oh መንፈስ ቅዱስ we give you praise. We give you praise. We give you praise. We give you praise. ለጊዜያዊ ነገር እግዚአብሔርን ደስ ከማሰኘት ወደ ኋላ አንልም። አላማችን እግዚአብሔርን ደስ ማሰኘት ነው። There is a great victory በዚህ ውስጥ ታላቅ ድል ታላቅ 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 ድል አለ። Thank you Father. Oh አባቶይ እናመሰግናለን። ክብር ይሁንልህ አባቶይ። ክብር ይሁንልህ አባቶይ። ክብር ይሁንልህ አባቶይ። እስቲ ከኔ ጋር ተናገሩ። እግዚአብሔር ሆይ በሉ እስቲ። ቃልህ መጥቶልኛል። ቃልህ እውነት ነው። የሚሰራ ነው። በጌታ በኢየሱስ ስም ከዛሬ ጀምሮ አንተን ደስ የማሰኘት ዓላማ ይዣለሁ። በጌታ በኢየሱስ ስም ጸጋ ይብዛልኝ። ብርሃንን ስጠኝ። በጌታ በኢየሱስ ስም በቀሪ ዘመኔ ደስ እንዳሰኝ እርዳኝ። Thank you አባቶይ። አባቶይ በጌታ በኢየሱስ ስም አመሰግናለሁ። በዚህ ማታ የታመሙ ይፈወሱ። የተጨነቁ ነጻ ይወጡ። የታሰሩ ይፈቱ። በጌታ በኢየሱስ ስም ለአንድ ሰው ብርሃን ሆነለት። Receive light in the name of Jesus. Amen. Praise God. እስቲ ለጌታ ክብር ስጡና ተቀመጡ። Praise God. እስቲ በደንብ አክብሩት ጌታን።